ስልጣናው ህብረ ብሔራዊ አንድነትን ያጠናክርንበትና ለቀጣይ ስራ የአመለካከት አንድነት የፈጠርንበት ነው ሲሉ የብልጽግና ፓርቲ ከፍተኛና መከከለኛ አመራሮች ገለጹ። ከእዳ ወደ ምንዳ በሚል መሪ ሐሳብ በጅጅጋ የተካሄደውና ከተለያዩ ክልሎች የተውጣጡ የብልጽግና ፓርቲ ከፍተኛና መከከለኛ አመራሮች የተሳተፉበት ሁለተኛው ዙር ስልጣና ተጠናቋል። አዲሱ ተስፋዬ ተጨማሪ አለው። የብልጽግና ስልጣና ህብረ ብሔራዊ ሀገራዊ አንድነትን በማጠናከር ለጋራ ልማትና ዘላቂ ሰላም የሥራ ኃላፊዎች ጋር አቋም ወስደው ለመስራት የሚያስችል ተጨማሪ አቅም የፈጠረ መሆኑን የብልጽግና ሰልጣኞች ተናግረዋል። ከተሳታፊዎች መካከል ኢዚያ ያነጋገራቸው ሰልጣኞች ስልጣናው ወቅታዊና በእጅጉ አስፈላጊ መሆኑን ተናግረዋል። በስልጣናው ህብረ ብሔራዊ አንድነትን ያጠናከርንበትና ለቀጣይ ስራ ያመለካከት አንድነትን የፈጠርንበት መልካም አጋጣሚ ነው ብለዋል። የተሻለች ኢትዮጵያን ለመፍጠር የሀገር አርበኛ ለመሆን የምንሰራበትን ጥረት የምናደርግበትን ስሜት ይዘን ነው የምንመለሰውና ጥሩ ስልጠና ነው። እንከን ሲሆን የነበረው ነገሮችን ለይተን የጋራ መግባባት ላይ ደርሰናል። በየአካባቢው የተለያየ የብልጽግና እሳቤ ሳይሆን አንድ ወጥ የሆነ ሀገራዊ መልእክት አዘል እሳቤ እንድንይዝና ስራዎቻችንም ደቡብ ላይ የሚሰራውም ሀረር ላይ የሚሰራውም አንድ አይነት ተመሳሳይ እንዲሆን የሚያስችል አቅም ነው የፈጠረው። ስልጣናው ሀገራዊ የልማት እቅዶችን በማሳካት የኢትዮጵያን ብልጽግና ለማረጋገጥ ወሳኝ ግብዓት ያገኘንበት ነው ያሉት አስተያየት ሰጪዎቹ የሀገርን እምቅ ሀብቶች በማልማት ዘላቂ ሰላምና ልማትን በማረጋገጥ የተሻለች ኢትዮጵያን ለቀጣዩ ትውልድ ለማስረከብ የጋራ አቋም የያዝንበት ነው ሲሉም ተናግረዋል። እንደ ኢትዮጵያ አንድ ላይ ቆመን ሀገራችንን ወደ ላቀ ደረጃ ለማድረስ ካለባት ችግር ወጥታ የተሻለች ኢትዮጵያና ከሌሎች ሀገራት ጋር ተወዳዳሪና እኩል እንድትሆን ትልቅ ግብዓት ያገኘንበት ነው። ያለን ሀብት ምን እንደሆነ ሀብቱንም ጭምር የተረዳንበት ሀብትን ካለማወቃችን የተነሳ የነበሩ ሂደቶችን ዛሬ ከዚህ ስልጠና ሁላችንም ያው እኔንም ጨምሮ ብዙ ግንዛቤ አግኝተናል የሚል ሁኔታ ነው ያለኝ። ከጥላቻ ንግግር ከብዙ ነገር ታቅበን ወደ ትልቅ ደረጃ መምጣት እንዳለብን ተምሬያለሁና የተሻለ ከዛም አልፎ እቅድ አቅደን ለወደፊቱ እስከ ታችኛው መዋቅር ድረስ ምንድን ነው የምሰራው የሚለውን የተገነዘብኩበትና ትልቅ እውቀት ያገኘሁበት ነው። አስተያየት ሰጪዎቹ የጋራ እውነት ላይ በመመስረት ለሀገራዊ አንድነት ዘላቂ ሰላምና ልማት በጋራ ለመስራት ተዘጋጅተናል ብለዋል። በኢትዮጵያ ውስጥ የተለያዩ አይነት እዳዎች አሉን። በማህበራዊ፣ በኢኮኖሚያዊ፣ ፖለቲካዊ የሆኑ እዳዎች አሉብን። እነኚህ የመጀመሪያው ታሪክ ትርክትን ማዛባት ትርክትንና ታሪክን ከማዛባት አንጻር እዚህም እዛም የሚነሱ የተለያዩ ግጭቶች አሉ። ከታሪክ ውስጥ ጥሩ ነገሩን ወስደን ማደግ መበልጸግ የምንችልበትና ኢትዮጵያ ትልቅ አቅም ትልቅ እምቅ ኃይል እንዳላት የተገነዘብንበት ነው ማለት ይቻላል። የጋራ የሆነ እሴት ያለን ህዝቦች ነን። ያንን ደግሞ የጋራ እሴታችንን ይዘን ኢትዮጵያን ለማሳደግ ብሔራዊነትን ለመገንባት የሚያስችል በቂ እና ብቁ ሊያደርግ የሚችሉ የስልጠና ርዕሶች ተነስተዋል። የነበሩ መሳሳቦች ከዚህ በፊት የምናውቃቸው አንዱ ክልል ላይ የሚጠቁመው ነገር፣ አንዱ አስተዳደር አንዱ ላይ የሚጠቁመው ነገር ቶታሊ በቃ የተቀረፈበትና የተሻለ አስተሳሰብ ይዘንበት የወጣ ነው። የቡድን ውይይቶችም ብሔራዊ አንድነታችንን አጎልብተው ወደ ላይ ከፍ አድርገው የወጡ ቡድን ውይይቶች ነበሩ። ተሳታፊዎቹ በስልጠና ቆይታቸው የጋራ እሴቶችን በመጠበቅ ለጋራ ሀገራዊ ግንባታና የህዝብ ተጠቃሚነት ለመስራት አቋም የወሰድንበት ነው ብለዋል። የተለያዩ ቋንቋ፣ የተለያዩ ባህል፣ የተለያዩ እሴት ያላቸው አመራሮች በአንድ በቡድን በመከፋፈል የተለያዩ ትምህርቶችን ስንወስድበት ነበረ። ተሞክሮዎችን ስንወሳሰድበት የነበረበት ሁኔታ አለ። የጋራ የሚያደርጉን እሴቶች ደግሞ እንዲዳብሩ ሞር የተማርንበት ሁኔታ አለ ማለት ነው። ይሄ ወደዚህ ስልጠና የመጣው ኢትዮጵያውያን ሁሉ ናቸው። ከሁሉም ኢትዮጵያ ክልሎች አካባቢዎች ሁሉ መጥተዋል። ስለዚህ አሁን በእኛ ስልጠና ቡድን ውስጥ ሁሉንም ኢትዮጵያውያንን ሁሉንም ብሔር ብሔረሰቦችንን አግኝተናል። ስለዚህ ይሄ ከአብሮነት አንጻር ከወንድማማችነት አንጻር አንዱ ከሌላው ጋር ፍቅር እንዲኖረው ባህሉን እንዲቀያየር እዛ ያለውን ልምድ ለማካፈል ትልቅ እድል ነው የፈጠረልን። ከዳ ወደ ምንዳ በሚል መሪ ሐሳብ በ10 የስልጠና ማዕከላት ሲካሄድ የቆየው ሁለተኛው ዙር የብልጽግና ከፍተኛና መካከለኛ አመራሮች ስልጠና ተጠናቋል።